2013 የቤት ኪንግ ኢትዮጵያ ፕሪሚየር ሊግ ዛሬ በተደረጉ ሁለት ጨዋታዎች ተጀምሯል። ቀን 9 ሰዓት ላይ ቅዱስ ጊዮርጊስን ከፋሲል ከነማ ያገናኘው ጨዋታ በፋሲል 1-0 አሸናፊነት ተጠናቋል። ግቧን ሙጂብ ቃሲም በመጀመሪያው አጋማሽ መጠናቀቂያ ሰዓት ላይ ከመረብ አሳርፏል። ጨዋታ 4 ሰዓት ላይ የተደረገው የሰበታና የድሬዳዋ ከተማ ጨዋታ ደግሞ 0-0 በሆነ ውጤት ነው የተጠናቀቀው። ሊጉ ነገ ሲቀጥል ኢትዮጵያ ቡና ከወልቂጤ ከተማ ጨዋታ 4 ሰዓት ላይ፣ ቀን 9 ሰዓት ላይ ደግሞ ጅማ አባ ጅፋር ከአዳማ ከተማ ይጫወታሉ። ሁለቱም ጨዋታዎች በአዲስ አበባ ስቴዲየም ነው የሚደረጉት። የኢትዮጵያ አትሌቲክስ ፌዴሬሽን ከለገጣፎ ለገዳዲ ከተማ አስተዳደር ጋር በመተባበር ያስገነባውን የአትሌቲክስ አሸዋ ትራክ ዛሬ አስመረቀ። የኦሮሚያ ክልል ፕሬዚደንት ሽመልስ አብዲሳ፣ የኢፌዴሪ ስፖርት ኮሚሽን ኮሚሽነር ኤልያስ ሽኩርና የፌዴሬሽኑ ተቀዳሚ ፕሬዚደንት ኮማንደር ደራርቱ ቱሉ የመሮጫ ትራኩን መርቀዋል። በምረቃ ስነ ስርዓቱ ላይ መሰል የማዘውተሪያ ስፍራዎችን መገንባት ለአትሌቲክስ ልማት ወሳኝ በመሆኑ መጠናከር እንዳለበት ተነግሯል። የኦሮሚያ ክልልም የማዘውተሪያ ግንባታዎችን ለማካሄድ ቃል ገብቷል። ከምረቃው ጎን ለጎን ጉርድሾላ የፌዴሬሽኑ መስሪያ ቤት አጠገብ የ12 ወለል ያለው ዘመናዊ ህንፃ ለመገንባት የመሰረት ድንጋይ ተቀምጧል። የኢትዮጵያ ጠረጴዛ ቴኒስ ፌዴሬሽን ያዘጋጀው የክለቦችና የክልሎች ቡድን ሻምፒዮና ተጠናቀቀ። በአሰላ ከተማ ለስድስት ቀናት በጥሩነሽ ዲቫ ስፖርት ማሰልጠኛ ማዕከል በተካሄደው የጠረጴዛ ቴኒስ ውድድር በፍጻሜው የወንዶች ነጠላ ቀለአብ ማረኝ ከኢትዮ ኤሌክትሪክ፣ ተመስገን ገብረመድን ከኢትዮጵያ ንግድ ባንክ፣ ዘላለም ሲሳይ ከኢትዮ ኤሌክትሪክ ከአንደኛ እስከ ሶስተኛ ያለውን ደረጃ ይዘዋል። በአዋቂ ሴቶች ማርታ መሸሻ፣ ሜሮን ጌታና ፍቅር አዳና ሁሉም ከኢትዮጵያ ንግድ ባንክ ከአንደኛ እስከ ሶስተኛ ያለውን ደረጃ በመያዝ ውጤታቸውን አስቀምጠዋል። በክለቦች ኢትዮጵያ ንግድ ባንክ፣ በክልሎች ኦሮሚያ ፖሊስ የዋንጫ ባለቤት ሆነዋል።